እስከ መቼ የኢህአፓ አመራር ቋሚ ነው ለዘላለም ይኖር? የኢፒአርፒ መሪ የቁንጮ ታጋይ በስልጣን ላይ ቆየ ከጃን ሆይ በላይ? በማርክሲዝም ሌኒኒዝም በማኦኮቴሽን ቀይ ቀለም ኢትዮጵያ ውስጥ የገባው ወገንን እርስ በርሶ ያባላው የቆየን የነበረን ያጠፋው የአባቶቻችን የጀግንነት ታሪክ ያስረሳው የባህልን የውጭን ርዕዮት ያስመለከው ብቅ ሲል ወደ ኢትዮጵያ ሲመጣ ተሸክሞ የሁሉ ጣጣ ወገን ምሁራንን በራሳቸው ላይ ያስቆጣ ጎጠኞችን የቀናቸው ቀንድ ያስወጣ በዚያ ጨለማ ዘመን ሳናውቀው ራሳችን ስንቀጣ የራስን እድል በራስ የመወሰን በማለት ሲያዘጋጁን ሊቆርጡን ራሳችንን በእጃችን በደም ሲያራጩን ሲጫወቱብን እነሱን ውህኖ ማር ሰሩብን እኛም ቀፎውን ተሸከምን። ከዳር እስከ ዳር ብቅየን የኢትዮጵያን ወጣት በውስጠ ቀሪስ ያምሮን በመንካት የማይጨበጥ የማርክስን ቲዎሪ በመጋት አባቶቹን አያቶቹን ገዢ ፊውዳል በማሰኘት በወሬ ካራጁ ጋር እንደዋለበት እውነትም እንሰሳ የራሱን ሀረግ ሲያስቆርጡበት እርስ በርሱ አዋግተውና ወግተው አላተሙት። በከተማም ሆነ በአገር ቤት ለወንበዴ የሚሰራ የሀፓ አመራር ተጫወተበት። የኢትዮጵያ ጠላቶች ያስቀመጡት በእኛ መሳይ አመራር መከራ ተቀበልን ከሬት የባሰ መራር። እንደ ሙክት ለእርድ ተዘጋጅተን ጫካ በረሃ ገባን። አህያና አድጊም እየተባልን ተጫን በኃይል ተጋለብን። ደምተን ቆስለን ሞትን ተበገሰ አብሩክም ተማርን። አዎ እኛም ተቀመጥን አበረክን አገራችን ኢትዮጵያን አስረከብን። ለጠላት በቆመው በሀፓ አመራር ተቆልፈን ተይዘን በይሉንታ በመታሰር ይኸው ጠፋን ተበትን በዓለም ላይ እንደ ጨው ዘር። ሆነው እኮ 40 ዓመታት አስቆጠረ የትግል ጥፋት የተጀመረበት። እስኪ ለዚህ ሁሉ ተጠየቅ እያሱ አለማየህ ማን ነው ስልጣን ላይ ያወጣ? ኢትዮጵያን በስውር እንድታጠቃ ያዘጋጀ ታጋይ ጓዶችን እንድትረሽን ያዘዘ ቀሪውን ወገን በቁመና እንድታስተኛ ስልት ያስተማረ አዎ ገዳዩ ሻቢያ በሚስጥር የመለመለህ። አቤት ያንተ ሱቃቢ የጣኑ ዛር ደም ወዳጅ ነው የወጣት ጸር አገልጋይ ነው የጠላት አሽከር ወያኔ ነው የውስጥ ስር አለበቃ ብሎ ያሲምባግብ ዋሽንግተን ዲሲን ጀመር ካስደበደብ። አይገርምም ከፓሪስ ቢላ ቤት ከወያኔ አማችነት ከተመቻቸው ህይወት ባንዳ መች ለቀን ስለ እውነት። ስለዚህ ጥብቅ ጥሪ በቁመና የተኛው ወገን ይንቃ ራስን አድን ትሩ ተው አትጠቃ። እጃቸውን በደም የነከሩት ከላይ በስልጣን የተቀመጡት ከትግሉ ይውጡ ኢትዮጵያን ይልቀቋት። የሚታገሉ መስለው እየማሉ በስውር ደሞዝ እየበሉ አይቀጥሉም ንዝ ወገን እያጃጃሉ ማማ ኢትዮጵያን እያስገደሉ። ተነስ ደም የከፈለው ወገኔ ውጣ ከያባ አሳይ ጭካኔ እድሜን በሙሉ የተረገጥህ የምትረገጥህ የምትኖር በቁመና ተኝተህ ለነ ኢያሱ አለማየሁ ኮረቻ ሆነ በነ ፋሲካ በለጠ እየተሰደብ በሌሎችም በአገብጋቢዎች ተዋርደ ከምትኖር ሸተህና በስብሰ በቃ በልና ቆርጠ ተነሳ እንዲህ በልና ሁነ አንበሳ። አተረማም ሰው ፈልቶ እንዲጠራ እውነት ተናገር ከሩቅ ተጣራ በሁሉም ዓለም ሁነ በጋራ ኢትዮጵያን አድን መልስ አደራ። እሾች ወድቀው ያለፉበት ኢህአፓ አይሆንም መጦሪያ ቤት ይልቅስ ጠራ አርጎ ሰብሮ ገፍቶ በመውጣት ደማቸው ይመለስ ላለቁት ወጣት ኢትዮጵያ ወይ ሞት ብለህ አብር አሳደው ግረፈው ጠላት ይሸበር የሻቢያ አገልጋይ የወያኔን ዘር ካንሰር ነው ለወገን ለኢትዮጵያ አገር ይድረስ ጥሪ ለአሁን ጊዜ ወጣት አጥብቀ ጠይቅ ከምትገባበት በእኛ የደረሰው እንዳይደርስብህ መርምረ ተረድተ በጣም መዝግበ ትግሉን አፋፍም ኢትዮጵያ ብለ በእኛው በራሳችን በኢትዮጵያኒዝም እውነት እንታጠቃ ታሪክ ይደገም
እንደ ቀድመ አባቶች እንዳስረከቡን መታገል አለብን ለት ከቀን ቁመን ንጻነት ወይም ሞት ብለን ዘምረን በአገርም በውስጥም እጃያይዘን ጠላታችን ገርፈ ንጻን ወጣለን ጠላትን አጥቅተን ንጻን ወጣለን ጠላታችን ጠርገን ንጻን ወጣለን